ሰላም እንዴት ናችሁ? ውድ የትም ቴክ ቲዩብ ተከታታዮች በሙሉ እንኳን ወደ ቻናላችን በሰላም መጡ። እንግዲህ ለቻናላችን አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። በተለያየ ጊዜ የምለቃቸው ቪዲዮዎች ይደርሱታል። ዛሬ እንግዲህ የምናየው ኦንስክሪን ኪቦርድ ይባላል። በተለያየ ምክንያት የኪቦርዳችን ወይም ደግሞ የኮምፒውተራችን ፊዚካል ኪቦርድ ባይሰራ ኦንላይን ዲጂታል ኪቦርዱን እንዴት መጠቀም እንችላለን ነው የሚለው። ወይም ደግሞ በተለያየ ምክንያት ለምሳሌ በላፕቶፓችንን በኬብል አገናኝተን ከቴሌቪዥን ጋር እየሰራ ቢሆን በኤችዲኤምአይ ዋየርለስ ማውዝ የምንጠቀም ሰዎች ከሆነን በቀላሉ ራቅ ብለን ኪቦርድ ሳንጠጋ እንዴት እንከፍታለን የሚለው ነው ማሳያቸው። እዚሁ ላይ የዊንዶውስ ኦፕሬቲንግ ሲስተሙ ኪቦርድ አፕሊኬሽን አለና እንዴት ነው የምናገኘው? ጀስት እዚህ ጋር ሰርች ፊልድ ላይ በመምጣት በመጀመሪያ ኦን ስክሪን ኪቦርድ በማለት ስንጽፍ ይመጣል ይሄ ማለት ነው። ስለዚህ ይሄንን እንዲህ በማድረግ መጻፍ እንችላለን በርቀት። ለምሳሌ ብሉቱዝ አገናኝተን ከሆነ ላፕቶፓችንን ጀስት ከኮምፒውተራችን ራቅ ብንል ይሄንን እዚህ ጋር ታስክ ባር ላይ አድርገን በቀላሉ መጠቀም እንችላለን ማለት ነውና ለምሳሌ ጉግል መክፈት ብፈልግ እዚህ ጋር ጉግል ከፍቼ እዚህ ጋር ሰርች ማድረግ ብፈልግ ለምሳሌ ፌስቡክ ማለት ብፈልግ እዚህ ጋር መጥቼ በዚህ መልኩ መጻፍ እችላለሁ ማለት ነው። facebook.com ብዬ ኢንተር ስለው በቀጥታ ፌስቡክ ይከፈታል ማለት ነው። ስለዚህ በዚህ መልኩ መጠቀም እንችላለን። ሌላ ነገር መጻፍ ብንፈልግ እዚህ ጋር ይሄን ሚኒማይዝ አድርገን እዚህ ውስጥ ሌላ ነገር መጻፍ ኮንትሮል ፓነል ማለት ብንፈልግ ለምሳሌ እዚህ ጋር መተን ኮንትሮል ፓነል ስንል በቀጥታ እናገኛለን። እንደዚህ ያደረግን እየከፈትን መጠቀም እንችላለን ማለት ነው። የሚኒማይዝ አድርገን በተለያየ ጊዜ ኪቦርዳችን ቢበላሽ ጀስት መግዛት አይጠበቅብንም። ኩዊክሊ ታይፕ ለማድረግ ወይም ደግሞ ቦሪንግ ካልሆነ በስተቀር ኪቦርድ መግዛት አይጠበቅብንም። የዊንዶውስ ራሱ ዲጂታል ኪቦርድ ስላለ እሱ በመጠቀም መስራት እንችላለን ለማለት ነው። በጣም ቀላል ነው። አንደኛው ሜተድ ይሄ ነው። ሁለተኛው እዚህ ጋር በመግባት ሴቲንግ ላይ ገብተን ጀስት ሴቲንግ ላይ ክሊክ አድርገን እዚህ ጋር መተን ኢዝ ኦፍ አክሰስ የሚል አለ። እሱን ክሊክ በማድረግ ኢኔብል እና ዲሴብል ማድረግ ይቻላል። እዚህ ጋር በግራ በኩል ያለው ሊስቶች ላይ እንሄድና ኪቦርድ የሚለውን ክሊክ እናደርጋለን። ከዛ እዚህ ጋር መተን ኦን ኦፍ ካረግ ነው አይሰራም። ኦን ስናደርገው ይሰራል ማለት ነው። ጀስት ዩዝ ኦን ስክሪን ኪቦርድ የሚል አለ። እሱን የመጀመሪያው ላይ እሱን ኦን ማድረግ አለብን። ከዛ በቀጥታ እዚህ ጋር ታስክ ባር ላይ ሴቭ ካደረግ ነው ቀላል ነው። በዚህ መልኩ መጻፍና እንትን ማድረግ እንችላለን። ለምሳሌ እዚህ ጋር ሀትሜል ኖትፓድ ብዬ ብጽፍ እዚህ ጋር ለምሳሌ ጀስት ኖትፓድ ስለው ይመጣል በቀጥታ። በዚህ መልኩ ከፍተን የሚኒማይዝ አድርገን የምንፈልገውን ነገር በዚህ መልኩ እንደገና እዚህ ጋር መተን ጀስት ኦን ስክሪን ኪቦርድ ብለን እዚህ ጋር አሁን መጻፍ ብፈልግ ለምሳሌ ሃይ ጀስት ሃው አር ዩ ስለዚህ በዚህ መልኩ ሺፍት ክሊክ ስናደርገን ኩዌስችን ማርክ ማድረግ እንችላለን። በቀጥታ በዚህ መልኩ መጠቀም እንችላለን ኪቦርድ መግዛት ባንፈልግ ለማለት ነው። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉልኝ። በሚቀጥለው ቪዲዮ እስከምንገናኝ ቸርን ሰንብት። ቻው።